በድጋሚ መልካም በዓል እየተመኘንላችሁ ወደ ቀጣዩ ፕሮግራማችን እንሻገር። ዝግጅታችን እንግዲህ ሞቅ ደመቅ ያለ ከዚህም ከዛም የተለያዩ ነገሮችን እየዳሰሰ መጥቶ አሁን ደግሞ እስቲ አረፍ ብለን በጣም የታዳጊ ልጆችን ችሎታ ምናይበት የሰርከስ ትርኢት ይኖራል። እንግዲህ ከህፃናት ከመትለው እድሜ አንስቶ ታዳጊዎች ናቸው ልጆች ናቸውና ቅልጥፍ ናቸው ሲተጣጠፉ በቃ ተአምር የሚያስብሉ እንዴ እንዴ እንዳሰማትኝም በአጠቃላይ አይ ተጣጣፋል እኮ አንተ ከታጠፍ ጋር ተመለስ ልክሮ ሸገር የሰርከስ ቡድን ይባላሉ እነዚህ ታዳጊዎች የነሱን ትርኢት እንመልከትላቸው ደግሞ አሁንም በእያላችሁበት መልካም ቆይታ